ተሽከርካሪ ላይ ባጋጠመ የእሳት አደጋ የአራት ሰዎች ህይወት እንዳለፈ ሰምተናል። በተሽከርካሪ ላይ ባጋጠመ የእሳት አደጋ ነው የአራት ሰዎች ህይወት እንዳለፈና 10 ሚሊዮን ብር የሚገመት ንብረት እንደወደመ የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ የተናገሩት። አደጋው ያጋጠመው በትላንትና ሁለት ምሽት 4 ሰዓት ከ45 ገደማ ነው። ኤፍኤስአር ተሽከርካሪ ወደ አዳማ የሀበሻ አረቄ ጭኖ እየተጓዘ ያለ አዳማ መውጫ የመጨረሻ ክፍያ ጣቢያ ሲደርስ ነው አደጋው ደርሷል የተባለው። በዚህም በተሽከርካሪው ውስጥ የነበሩ 3 ሰዎችና አንድ የክፍያ ጣቢያ ትኬት ቆራጭ ሰራተኛ ወዲያው በቃጠሎ ህይወታቸው ማለፉም ነው የተሰማው። 4 ሰዎችም ከባድ የቃጠሎ አደጋ ደርሶባቸው አዳማ ሆስፒታል የህክምና ክትትል እየተደረገላቸው ይገኛል ተብሏል። ከዚህ በተጨማሪም አረቄ ጭኖ ሲጓዝ የነበረው ተሽከርካሪና ሌሎች 3 ተሽከርካሪዎች መቃጠላቸውም ነው የተገለጸው። ይህንን አደጋ ተከትሎ የአዲስ አበባ አዳማ ዋና መውጫ ላልተወሰነ ጊዜ ተዘግቷል ሲል ኦቢኤን ዘግቧል።